ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን ይህ ሐሳብ ሜዳ ሰበር ነው ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ ክሳቸው ስለ ተቋረጠ ሰዎች ተናግረዋል ዝርዝሩን ይዘነዋል አብራችሁን ቆዩ የተወሰነ ሰዎች ክስ መቋረጥ በአውደ ውጊያ ያገኘነው ድል በሰላሙ መድረክም እንዲደገም የሚያግዝ ነው ጠቅላይ ሚኒስትሩ ይህን ያሉት የመከላከያ ሚኒስትር ዋና መስሪያ ቤት ህንጻ ምረቃና ልዩ የጀግንነት ተግባር ለፈጸሙ የሰራዊቱ አባላት በተዘጋጀ የሽልማትና እውቅና ሥነ ስርዓት ላይ ነው ጠቅላይ ሚኒስትሩ ለኢትዮጵያ የሚበጅና ዘላቂ ጥቅምን የሚያግዝ በአውደ ውግ ያገኘነውን ድል በሰላሙ መድረክም እንዴት ደገም የሚያግዝ ውሳኔ መሆኑን ተናግረዋል ይህም በመሆኑ መላው ኢትዮጵያውያን ለአገራችሁ ክብርና አሸናፊነት ስትሉ ይህንን ውሳኔ እንድትቀበሉ በትሕትና እጠይቃለሁም ነው ያሉት መንግሥት የተወሰኑ ሰዎችን ክስ ማቋረጡ የኢትዮጵያን ጠላቶች ለመቀነስ ጉልበት ለመሰብሰብና ጥፋተኛ ከጥፋት ጎዳናው እንዲመለስ ለማስቻል መሆኑንም ነው ጠቅላይ ሚኒስትሩ የተናገሩት ጠላቶቻችን ቢያሸንፉ ኖሮ የምሕረት ልብ አይኖራቸውም ነበር ብለውም ምሕረት ለመስጠት ሳይሆን ምሕረት ለመቀበል እድል አናገኝም ነበር ነው ያሉት ይቅር ያልነው በበቀልና ማሰር እየቻልን ነው ያሉት ጠቅላይ ሚኒስትሩ የጠላቶቻችን ባሕሪና ባህል እኛን እንዲወርሰን አንፈልግም ብለዋል ውሳኔው ለልጆቻችን የድልና የአሸናፊነት መንፈስ የሚያላብስ አርቆ በማሰብ ኢትዮጵያን በማጽናት ላይ ብቻ መሠረት ያደረገ መሆኑን መገንዘብ እንደሚገባም ተናግረዋል ክስ ማቋረጥ ማለት ምረት ማድረግ አይደለም ያሉት ጠቅላይ ሚኒስትሩ ክስ የተቋረጠላቸው ሰዎች በአግባቡ እድሉን እንዲጠቀሙ መክረዋል ስላሸነፍን መበቀል እየቻልን ይቅር ያል ነው እናንተን ብለን ሳይሆን ከእናንተ ጀርባ ያለውን ሕዝብ ብለን ነው ሲሉም ተናግረዋል ጠቅላይ ሚኒስትር አብይ አህመድ ውድ የሀሳብ ሜዳ ታዳሚዎቻችን አዳዲስና ልዩ ልዩ መረጃዎችን በፍጥነት ለማግኘት ሀሳብ ሜዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን ከእኛ ጋር ቤተሰብ ይሆኑ